ሰላም ቅዱሳን፣ ነጋን ስኔ ፈተው ቁልቁሉን በእግዚአብሔር የተወደዳችሁ የክርስቶስ ኢየሱስ ባሪያ የሆናችሁ ክርስቶስን ከንጃለ ስምትን ግርቦተ ክርስቶስ ከምታተን የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ነጋን ክርስቶስ ኢየሱስ ይህ ሁንደጌ ሰንዱ ባተው የማይነጥፍ ሰላም ያለው ኢየሱስ ጋር ብቻ ነው። ነጋን በኔ ኢየሱስ ብረጅራ ለሰላሙ መጨረሻ የለውም ይላል። ነጋ ሰርማኝ ቀቡ ጀዳ ክርስቶስን ያገኘ ሰው ሰላም አለው። ክርስቶስን ከነርገት ነጋ ቀባ ሰላም ዝም ብሎ በቀላል አውርተን የምንቀርበት ነገር አይደለም። ነጋ ነቅስ መቲን ከናሳሜ ብምቲ የክርስቶስ ኢየሱስ ሰላም ለየት ያለ ሰላም ነው። ነጋን ክርስቶስ ኢየሱስ አደገን ታይዳ ኤልሳቤጥ ኤልሳቤቲ ማርያም ማርያም ኤልሳቤጥን በተሳለመችበት ጊዜ ኤልሳቤትን የሮ ነጋ ጋፈት በኤልሳቤት ውስጥ ያለው ኤልሳቤት ኬስ ቀንጅሩ ጽንስ ዘለለ። ሙጫን ይኑታል ጽንስ የሚያዘልል ነው። ሙጫ ከኑታል ሲሱጥ የክርስቶስ ኢየሱስ ሰላም ዝም ብሎ አይደለም። ነጋን ክርስቶስ አካስማ ምትየች ቅዱሳን ስነጋገሩ ቁልቁሎን የሮ ወል እንድበተን ዝም ብሎ አይነጋገሩም። ጨልሰን ወል እንድበተን በሚልክያስ ላይ የእግዚአብሔር ቃል ስናገር ሚልኪያስ ይረት ይሮርበት ርቢ ዋቀዩ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ ይላል። ዋቀዩ ኖሪ ሶዳተኒ ወሊና ሳን ይላል። እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ ይላል። ወሪ ዋቀዩን ሶዳተን ወሊና ሳን ይላል። እግዚአብሔርም ሰማ ይላል። ዋቀዩ ስኒ ዳገ ይላል። አደመጠ ይላል። ይነገፈተ እኔ በምሰራበት ቀን አለ ውያን ወጀድ እነርሱ ገንዘቦች ይሆናሉ አለ። ኢሳኒሲ ካንኮተው ይላል። ተመልሳችሁም ይላል ዴብተኒ በጻድቁና በኃጢአተኛ መካከል ትለያያላችሁ ይላል። ቀጀሎታ ፊ ጩበሞታ ቲ ገርገርኝ ባት ይላል። እግዚአብሔር እንደዚህ ነው የሚያደርገው። ዋቀየ ዋና ከናቆራችሁ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ታው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ ጸልየን እግዚአብሔር ወደ ሰጠን ቃል እንሄዳለን። ከረኔት ገራ ዱቢ ዋቀየ ነው ከነዳን የመኖራችን ምስጢር እግዚአብሔር ነው። ጅሬኝ ከኛ ይጭቲንሳ ዋቀየታ የአገልግሎታችን ምስጢር እግዚአብሔር ነው። ጅሬኝ ይጭቲን ተያጅለ ከኛ ራ ዋቀዮ ለዛሬ መኖራችን ምክንያቱ እግዚአብሔር ነው። ሀረለ ጅራችን ከኛ ይጭቲን ሳ ዋቀዮ ዛሬ ያደረሰን ሀራን ከኑ ገይ ዛሬን ያሳየን ውያ ራ ከኑ አገርሲስ ምሽቱን ያመሸልን ያለ ከኑ ዲስ ኢየሱስ ነው። ኢየሱስ ክብር ለእግዚአብሔር ይሁን። ዋቀዮ ብልፍና ተው እንጸልያለን። እንቀራን እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም ተመስገን። የዋቀየው አባኬኛ ከለኒ ሲፋተው ከዘላለም እስከ ዘላለም ስም የተባረከ ይሁን። በራማ በራት መቃንኪ አይብፈው አንድ ይሁን ከአምላክ ዋቀ ተኮታት ሁሉን ታደርግ ዘንድ ቻይ ይሆንክ ወኑ ድማረ እንደውድ አፉም ነቀን ቀብቱ ሐሳብም የማይከለከል ያደኬ ከን እርጉን ጅሩ በገናና ዙፋኔ ላይ ለዘላለም የምትኖር ቴሶ ኬ ሰባ በራራ በራን ከን ጅራት ከዘላለም እስከ ዘላለም የምትነግስ በራም በራት ከመውት በጣም ጥሩ አባት ይሆንክ አባ ጋሪ ከን ነፍታት ግሩም አባት ይሆንክ አባ ጋሪ ከን ታት ግሩም መካሪ ይሆንክ አባ ጎርሳ ከን ታት ልዩ ይሆንክ አምላክ ዋቃ አደታት እናመሰግናለን። ሲገለጠ ይፈና በዘላለም ፍቅሪ ስለወደድከን ጃለለ በረበራን ዋንን ጃለት ይል በቸርነት ስለሳብከን አራራከቲ ዋንተን ወር ኖ ሲማቴቲ ተመስገን። ከለኒ ሲፋ እናመሰግናለን። ሲኤፒስና ምስጋናና በረከት ላንተ ይገባሃል። ገለኒ ፊ ኤፒሲፍታ ስግደት ላንተ ይገባሃል። ሰገዲ ሲፍታ ክብር ላንተ ይገባሃል። ኡልፍኒ ሲፍታ እግዚአብሔር ሆይ ተናገረ ዋቀዮ ነትሪባ ያስተምራቸው ዘንድ መልካሙን መንፈስ እንደሰጣቸው አካ አባርሲሱ ዲ አፉራ ጋሪ አኩማ ከነ ቅዱስ ያንተ መንፈስ ሰጠን ቁልቁሉን አፉሪከን ፈከነም መጻፍት እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደተጻፈ ጫፈተ ከውበተን ይፍቲ ሰሙሳኒ በነሜ ይፍጀረም ያኩማ በረይፈም የወገኖችና እኛ አእምሮ የተከፈተ ይሁን
ሰሙን ከኛ ሰሙን ቦሎታ ከኛ አማካን በነሚ ሀተው በዚህ አገልግሎት ያንተ ክንድና ክብር በኢየሱስ ስም ይገለጥ። ተጃጅለ ከናኑል ፍንኪ አሙላቱ የማዳኔ ጉልበት በኢየሱስ ስም ይገለጥ። አርክፋይ ሱኬቲ አሙላቱ የእግዚአብሔር ታላቅነት በስፋትና በርዝመት ይገለጥ። ኡምኒ ዋቀዮ እኒ ጉዳኒ በልናን ኤሪናን ሀሙላቱ ስለ ሁሉም ነገር ተመስገን። ዋኑን ድማ ፍልፋድ መንግስት ይባረክ። ሞቱ ማንኪ አይብፋ ዙፋን ይባረክ። ተሶንኪ አይብፋ በጌታ በኢየሱስ ስም አካጎፍታ ከኢየሱስ ይን አሜን አሜን። የገባችሁ ወገኖች እንደገና ሰላም እላችኋለሁ። ወርሴንታኒ ቦሎኒ ይረዴ በእናጋ ሲንጋፋጣ የእግዚአብሔር ጸጋ ከእናንተ ጋር ይሁን። አያን ዋቀየ ስንዶካቶ ሰው ያደረገን ጸጋው ነው። ነመከኑ ጎዳ ያያንቻ ሰው ያደረገን እግዚአብሔር መንፈስ ነው። ነመከኑ ጎዳ አፍራ ዋቀየ ክብር ለእግዚአብሔር ይሁን። ዋቀየ ቁልፍነታው ዛሬ የምናየው የእግዚአብሔር ቃል የሚገኘው አራካን ይላሉ ድቢ ዋቀየ ወዶንት ያርገም ወደ ዕብራውያን ሰዎች ገራወራ ይብሮታ ምዕራፍ 3 በቆና ሰዲ 12 እስከ 19 ያለው ነው። ኩላላማቲ አንጋ ኩላ ሰገሊት ሄብሪውስ ቻፕተር 3 ቨርስ 12 ስሩ 19 በጌታ በኢየሱስ ስም አነባለሁ። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ስትጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምቶ ያስመረሩት እንደማን ነበሩ? በሙሴ ተመርተው ከግብጽ ወጡ ሁሉ አይደሉምን? 40 ዓመትም የተቆጣባቸው እንደማን ነበሩ? ሬሳቸው በምድረ በዳ የወደቀ አጣትን ያደረጉት እነሱ አይደሉምን? ካልታዘዙትም በቀር ወደ እረፍቱ እንዳይገቡ የማለባቸው እንደማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተሻላቸው እናያለን ይላል። ኦሮሜ ፋነን ዱብሳ ሰዲ ኩረለማ አንጋ ኩረ ሰገሪት ያቦሎ ተነና እስን ኬሳ ተኮሌ እብሮተ በቆና ሰዲ ለኮብሳ ኩረለማ አንጋ ኩረ ሰገሪት ያቦሎ ተነና እስን ኬሳ ተኮሌ ገራህማ እሰ ኢነመኔ ሰዋቀዮ ጅራታራ ገረገሩስ አከን ቀባነቲ ኦፌ ገዳ ገሩስ እንከሳ ነምኒ ተኮለ ጎምሳ ጭቡሳቲን ጭቡቲን መተጀበሰ አከን ታነቲ ጉያነራኒ ኩን ኑይ ሰገለ ዋቀዮ ትደገኙኩ እቱን ደርብን ጉዩ መጉያት ወልጀበሰ ኑይ አማነናን ከኛ እሰድራ ሰና አመኑማት ጀበስነ ዮቀባነ ወራ ክርስቶስቲ ቆደ ቀበን እንታን ወራ ክርስቶስቲ ቆደ ቀበን እንታን ጫፈን ቁልቁላኖ ሐራ ሰገሌሳ የሮራ ጌሰን አኩሙ ወረስን ወረሰ ሰረት ካኒ ካና ሰና እስን መተጀበይን ተይና እንጀር ወር ሰገሌ ዋቀዮ ደጋኒ ሰረት ካኔ ኝፋ ኤኙፈፍ ወሩ መገገሳ ሙሴቲን በየ ግብጢ በአኒ ሰና ሚቲሬ ዋቀዮ ወጋ አፍርተማ ኤኙ ረት አር ወሩማ ጭቦጀተን ለፈኦና ኬሰቲ ኩፈመኒ ሬፍሳኒ በኬቲ ሀፌት ሚቲሬ ወሩማ እስንጠመኑ እሳፍ አቦ ሙሳ ዲደኒ ሰነራ ከነፌ እዶቦ ቆናሳት አከንገለቲ ኤኙ ፈቱ ከከቴ ኤኙ ፈት ከከቴ ኤጋሳን አመንቲ ደቡራ ከንኬ እዶ ሰነት ገሉ አከዳደበን ኑይነር ግና ጀራ አቀው ጋለነተው የእግዚአብሔር ስም ተመሰገነ ይሁን። ይህንን የምናገረው የዕብራውያን ጸሐፊ ወደ ዕብራውያን ነው የምናገረው። እንከና ዱበቱ ገራው ራይ ብሮታት ሰበረይ ኩኔ
ሄብሪውስ የሚባሉ ናቸው። ዕብሮት ዕብሮት ቃሉ ምን ይላል? ድብች ማል ጀዳ ወንድሞቹ ይላል። ቦሎጣ ጀዳ ወንድሞች ሲባል ለይቶችንም ይመለከታል። ቦሎጣ የሮ ጀዱ ወራ ሸመረን ልንደበለት ለወንድሞች የተጻፈ ለሴቶች ያገለግላል። ከቦሎጣ ፊ በሬፈሜ ወራ ወረድ በርቶታ ፊስ የኔ ሁል ጊዜ ማስተዋል ያስፈልጋል። ሩካ ባየ ከነው ባጭ ቀም ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ታው የእግዚአብሔር ቃል አዳለም ዱቢ ዋቀየ ነው ወልን ጫልትስ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ታው ኢየሱስ ጌታ ነው። ኢየሱስ ጎፍታ ምን እናል እግዚአብሔር ቃል ማልጀራ ዱቢ ዋቀየ ህያው እግዚአብሔርን የሚያስክዳችሁ ዋቀጀራ ተከነሲን ገንሲሱ ክፉና የማምን ልብ ከናንተ እንዳይኖር ተጠንቀቁላት። ለጤ ነመኔ ፊ ከኔ ሀማተ ከንቀባኔ ፊ ገዳ እግዚአብሔር ሁል ጊዜ ወቀይሮንዳ ክፉና ማምን ልብ ነመጀላ ራፍ ነመነመኔ ለጴ ነመን ክፉ ልብና ለጴ ያማ የማምን ልብ እንዳይኖረን እንድኖረን አይፈልግም። ለጴ ሀማ ፊ ለጴ ነመኔ አከጅራቱ አከቀባን ዋቀየም በርባት ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ተው ዛሬ አራ ምን ይላል ማልጀዳ ክፉና የማምን ልብ ጀልና ለጴ ይነማል ክፉ ጀልና የማምን ልብ ለጴ ይነማል። እንደዚህ አይነት ነገር እግዚአብሔር አይፈልግም። ሰከሲ ዋቀየም በርባት እግዚአብሔር ከኔና ከናንተ ዋቀዮ ኢሴኒቲ ፊኑራ ክፋትን አይፈልግም። ሀመኛም በርባት እግዚአብሔር ከኔና ከናንተ ዋቀዮ ኡኒቲ ፊስንራ እምነት ማጣትን አይፈልግም። አመንታ ካርም ነው በርባት ነፍሳችን እምነት አልባ እንድትሆን እግዚአብሔር አይፈልግም። ልቡን ከኛ አመንቲ ደቡን ዋቀየኝ በርባት እኛ በእምነት እንድንሞላ ነው እግዚአብሔር የሚፈልገው። ኑነካ አመንቲን ኩተምኖቲ ዋቀየ በርባት በእምነት ማጣት ሳይሆን አመንቲ ደቡቱን ታይ በእምነት ጥረት ሳይሆን እርና አመንቲቱን ታይ እምነት እንድኖረን እግዚአብሔር ይፈልጋል። አመንቲ ከቀባንቲ ዋቀየ በርባት በውስጣችን ማደግ ያለበት ከሰገኘት ጉዳቹ ከነረጅራ እምነት ማደግ ነው። ጉድና ማንቲ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ተው የማምን ልብ ለጴ ነማን ክፉ ልብ ለጴማ ይሄ ይላል ኩንጀዳ በእናንተ በአንዱ ሰው ውስጥ ራሱ እንዳይኖር ይላል። ኢሲን ከሰና ማ ተኮ ከሰለ ከንጀራ አንደ ጀጣ አዎ ሄግያው እግዚአብሔር የሚያስክዳችሁ ክፉና የማምን ልብ ዋቀጅራታሳ አከሲን ኢነማን ነዋንተ ሲንጎ ለጴ ያማራፊ ለጴ ማላሎታ ጀላ ይሄ ምን ያደርጋል መሰላችሁ? ኮን ማል ጉረስ ለፈካ ክፉና የማምን ልብ ጀልና ለጴ ኢነማን ምን ያደርጋል መሰላችሁ? ማል ጉረስ ይፈካ ህያው እግዚአብሔርን ነው የሚያስክደው። ዋቀ ጅራታ ነማ ገንዚሳ ህያው እግዚአብሔርን የሚያስክድ ምንድነው ተብሎ ብትጠየቅ ዋቀ ጅራታ ከነማ ገንዚስ ማይኒዮ ጀለ ሜጋፈተሜ አንዱ ምንድን ነው? ተኮፋ ማሊዳ ክፉ ልብ ለጴያማ አዎ ክፉ ልብ ክፉ ልብ ለጴያማ የማምን ልብ ለጴ ነመን የማምን ልብና ለጴ ነመን ይፊ በክፋት ተሞላ ልብ ለጴ ጀልናንጉት ምን የምን አቅም አለ መሰላችሁ? ምን ማለት ከመሰይ ፈቃድ ሰው እግዚአብሔርን እንድክድ አቅም አለው። እናምኒ ዋቀዮ ነካ ገኑ ቲቪ ኡምነቀው ያለና የምኖርን ኢሳጅራቶ ፊ በዘላለም ዙፋን ላይ ተቀመጠውን ሰበረበራን ተይሶ ሰረታው ለዘላለም ህያው የሆነው በረበራን ኢሳጅራቶ የህያዋን አምላክ የሆነ እግዚአብሔር ዋቀወረ ጅራቶ ሰጠኤ እሱን እንድንክድ ነው የሚያደርገን። ኢሳትያ አከገኑ ንጎዳ ስለዚህ ወገኖቼ ከናፊሶ ቦሎተኮ ልባችን የሚያምን ይሁን። ለጴንገኝ ከነማን ያተው ያመንኩኝ እንጂ ከነማን ተታይ መለ ያላመንካቱን ለአዲስ ክዳለ ከኒነማን እንታይ እንጀዳ የአዲስ ክዳ ምንድነው መሰላችሁ? እን ከኩዋራ ማልጀ ያመንክ እንጂ ያላመንካቱን ላል ከነማን ተታይ መለ ከነማን እንታይ እንጀዳ ሁል ጊዜ እግዚአብሔር ከነና ከናንተ የምፈልገው የሮንድ ማዋቀ የኑራ ከኔ ማመን አማኑ እምነት አማንቲ ሁል ጊዜ እግዚአብሔር ከኛ ይፈልጋል። የሮንድ ማዋቀ የኑራ በርባት በእኛና በእግዚአብሔር መካከል ኑቲፊ ዋቀዮ ግዱ
ምን ያስፈልጋል? ማን በርባጭስ እምነት አመንቲ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ታው የማምን ልብ እግዚአብሔር አይፈልግም። ለጴ ነማን ነው ዋቀየ በርባቱ ልብ ለሁለት ነው የምከፈለው። ለጴ ነው ዶለማቲ ሂራ የሚያምን ልብ አለ። ለጴ ነማን ለጴ ነማን ነው ጅራ የሚያምን ልብ አለ። ለጴ ነማን ነው ጅራ ክፉ ልብ አለ። ለጴ ማን ነው ጅራ መልካም ልብ አለ። ለጴ ጋር እንሲራ እግዚአብሔር ግን ከኛ የምፈልገው ወጋዩ ጋር ከኑ ራ በርባት መልካም ልብ ለጴ ጋሪ እምነት ያለው ልብ ነው የምፈልገው። እግዚአብሔር ለጴ አመንቲቀው ክብር ለእግዚአብሔር ይሁን። ወጋዩ ፍልፍና ተው ይህንን ሲያሳይ ይሮ ከን አርግሲሱ ይሄ በጣም የሚገርማችሁ ማለት ነው። ባየ ዋስኒ ቀጥታ የእስራኤልን ታሪክ ነው የምመለከተው። ወይ ሴና እስራኤልቲ ይላል። እንዴት የእስራኤልና እኛ እንገናኛለን ብላችሁ ካሰባችሁ አተምቲኒቲ እስራኤል ኢፍኒ ዮለር ጉድ እንደኛ የእስራኤል መልእክት እንዴት እንደሚያገለግለን ኤርጋ ኖር እስራኤል ያተምቲ ነከን ተጃጅር የእስራኤል ህዝብ ሰምኒ እስራኤል ከግብጽ ከወጣ ጀምሮ ቢየ ምስሪ ኤርገባ የጀልቀበ እስከ ካናን ድረስ አማከና አንቲ በምንድነው የተጓዘው? ማሊድ አንደሜ በምድረ በዳ የተጓዘ ህዝብ ነበር። ለፎና ከሰከንዴ በትሪ እኛም ማለት ነው ንይየቹ ጌታ ኢየሱስ ክርስቶስን ከተቀበልን በኋላ ወፍታ ከኝ ኢየሱስን እርግ ፍራኔ ቦድ ከኃጢአት ባርነት ነጻ ከወጣን በኋላ ገርቡማ ጭቡ ጀቲ እርጋ ዳባ ቢልሰባኔ ቦድ ከድግግ ጨለማ ዱካና ለብቴ ከሰርገ ባኔ ወደ ምደነቅ ብርሃን ከመጣን በኋላ ገረ ኢርፈዲን ከሲዛ ተርገረፍኔ ወዴት እየተጓዝን ነው? እሰተዴ ማጅር ወደ ቅድስቷ ኢየሩሳሌም ኢየሩሳሌም ሸቁልቁሎፍቱቲ አይን ያላየች እጂ ካኒ ናርግነ ጆሮ ያልሰማች ጉርስ ካኒ ናገኘ እግዚአብሔር ለሚወዱት ያዘጋጀ ዋቀየነ ሞቱ ጃላተን ይፍከን ቆጴሴ አንድ ከተማ አለች መጋላን ተቆይታ እሷም ቅድስቷ ኢየሩሳሌም ነው የምትባለው። እሸኒሲ መጋላ ቁልቁሉ ጀረምቲ ስለዚህ የም እቺ ከተማ መጋላን ኩንስ ሁላችንን የምታጓጓ ከተማ ናት። ሁንዱ መገኛ ከነዋውሲፍቱላ ምክንያቱም ሰበብ ንሳ መጨረሻችን ኡምኒኬኝ ደስቲኒያችን ሰርማከኝ እዛ መድረስ አለበት። አትገውቀም የመጨረሻ ደስቲኒያችን እኒ ዱማከኝ እስከ ቅድስቷ ኢየሩሳሌም ነው። አማ መጋላ ቁልቁሎፍቱቲ እግዚአብሔር ለሚወዱት ያዘጋጀ ዋቀየነ ሞተ ጃለተን ይፍከን ቆጴስ እግዚአብሔር ለሰው ልጅ የፈቀደው ዋቀየነ ሞታቲ ካኒ አየበ አይን ያላየች እጅ ካኒ ናርገኝ ጆሮ ያልሰማች ጉርስ ካኒ ናገኝ በሰው አእምሮ የማይገመት ሰሙነው አቲን ካኒ ያደም በሰው ሐሳብ የማይታለም ያደነ ማንቀም ብረት ያደም እንደኔ ትልቅ ነገር እግዚአብሔር ለሕዝቡ አዘጋጅቷል። ዋን ጉዳ ዋቀ የሰባሰብ ቆጴሴራ ለሕዝብ እስራኤል ሰባ እስራኤል ይቲ ካናንን እንዳዘጋጀ አኩማ ካናንን ቆጴሴ የኔና የናንተ ካናን ኑቲ ፊ እስኒፍ ካናን ቅድስቷ ኢየሩሳሌም ናት። መጋላ ሼ ቁልቁሎፍቱ ኢየሩሳሌም ይዳ ቅድስቷ ኢየሩሳሌም መጋላ ቁልቁሎፍቱ ሼ ኢየሩሳሌም ይዳ እግዚአብሔር ለሰው ለብሩካን ያዘጋጀ ዋቀዮ ረይብፈምኒ ከንቆጴስ እግዚአብሔር ለሚወዱት ያዘጋጀ ዋቀዮ ወረጃለቱ ከንቆጴስ ለሚያምን ልብ ላላቸው ለጴማን ወረቀበኒ ልባቸው መልካም ለሆነ ለጴሳኒ ጋር ይወረተ እግዚአብሔር ያዘጋጀ ከተማ አለ። ዋቀዩ ከንቆለ መጋላ ቆጴሴፍ ቀ ይህ ከተማ ቅድስቷ ኢየሩሳሌም ነው የምትባለው። መጋላቲን ኩኒ መጋላ ቁልቁሉ ኢየሩሳሌም ጅረምቲ ጠማማ ልብ ያለው ለጴ ጀላ ከንቀፍ ይህችን ከተማ ግን ለመግባት መጋላቲ ገሉላፍ ህያው እግዚአብሔርን ክዶ መግባት አይቻልም። ዋቀጅራታ ገኔ ገሉ እንደደው ያለና የነበረ እግዚአብሔርን ክዶ ኢሰጅራቱ ሰቱሬሳና ገኔ መንግስተ ሰማያትን መግባት አይቻልም። ሞቱማ ዋቀዩ ገሉ እንደደው በእምነት እንጂ ማንቲዳ ማለ የእግዚአብሔርን መንግስት ማየት አይቻልም። ሞቱማ ዋቀዩ አርጎን እንደንዳ ከበለ እግዚአብሔር ይሁን ዋቀዩ ፍልፍና ታው ከእናንተ ይላል ካን እሲንገሳ በአንዳቹ እንዳይኖር ተጠንቀቁ ይላል። ዋህን መተኮ ከንቀባኔ ቲቪ እከጣ እኛ ሁልጊዜ ነው ይወራውንዱማ ህያው እግዚአብሔር የሚያስክድ ነገር ዋቀጅራታ ዋንተኑ ገንሲስ በውስጣችን መኖር የለበትም። ከሰገኝ ጅራቹን ቀም እኛ የቅድስቷ ኢየሩሳሌም ኑኒ መጋለቲ ቁልቁሎፍቱ ኢየሩሳሌም እጩዎች ነን።
ካሪማም ነቲ ይራ ኢየሱስ ጌታ ነው ኢየሱስ ጎፍታራ ሙሽራው ለመጣ ነው እርሲ ምስሮ ዳርፎ ይጅራ ቤተክርስቲያን እኮ እንደ ሙሽራ ናት ወልዳን ክርስቲያና ራ ምስሮዳ በብዙ ልብስ እንዳጌጠች ሙሽራ ወያ ባሬዳ ራንካናኩ ባሬድ ሙሽራ እኮ ኢየሱስን የጠበቀች ነው ሙሽራ ምስርቲኒ ኢየሱስን የጋጀርቲ ባላውን የጠበቀች ነው አባ ማናሽ የጋርቲ የክብር ጌታ ለመጣ ነው ዋቂ ኡልፊና ኢየሱስ ክርስቶስ ኡልፊና ደፋጀራ ሙሽርቷ ሙሽራ ጋር ለመገናኘት እንደምትጓጓ ምስሮኒ ምስርጫ ብረጋው አፋኩማ ሀዊቱ እንደዚሁ አኩማከና ቤተክርስቲያን ወልዳን ክርስቲያና ኢየሱስን ለማየት ትናፍቃለች ኢየሱስን አርጉዳፊ ኒያዊት የክብር ጌታን ለማየት ትናፍቃለች ጎፍታ ኡልፊና አርጉዳፍ ኒያዊት የቤተክርስቲያን ራስ የሆነው ማታ ወልዳ ክርስቲያና ኒያ የቅዱሳን ራስ የሆነው ማታ ኩልኩሎታ ንታይ ኢየሱስን ለማየት ትናፍቃለች ኢየሱስን አርጉዳፊ ታዊት የኛ ነገር ግን እንዳዘገይ መጠንቀቅ ያስፈልጋል ወንትከኝ ነገር ወከን ትርስኔ ፈገጭውቀም ስለዚህ ከናፊስ ይሄንን የሚያዘገዩ ነገሮች ምንድነው? ወንተቶ ከነከኒ ቱትር ሰማል አማማ ልብ ለጴጀላ ክፉ ልብ ለጴማ እነዚህ ምን ያደርጋሉ መሰላቸው? ወርቁ ማልቆት ይፈቃል እግዚአብሔርን ከኛ የሚያርቁ ናቸው ዋቀየን ከነራ ፈገሰኒ ህያው እግዚአብሔርን የሚያቀርቡልን ሳይሆን ዋቀጅራታ ከኔ ዘቶን ታኒ ህያው እግዚአብሔርን የሚያርቁ ናቸው ዋቀጅራታ ከነራ ፈገሰኒ መንግስት ሰማያትን የምናፍቅ ሰው ሞቱማ ዋቃ ከነቡ እንደዚህ አይነት ልብ በውስጥ መኖር የለበትም ለጴ አከሲ ኬስ ጅራቹ ይንቀፍ በእስራኤላውያን ላይ ተደረገው እስራኤል ይረጥቀንታ በብሉይ ክዳን ከኩሞ ፋከሰት በምድረ በዳ ሲጓዙ ለፎኦና ኬስ ይሮዋደማን በምድረ በዳ እንደቀሩ ህዝቦች እንዳንሆን ለፎኦና ኬስ ተከአካ አፈነከንታ ይህ መጽሐፍ ቅዱስ ለትምህርታችን ተጽፏል ጫፈን ኩላን ኩምበርሳም ነው በረፈመ ለተክሳታችን ተጽፏል ባሪስ ነው ባሩሳፍ ነው ባሬፈመ አይተን እንዳላየን እንዳንሆን ግኔከ ነገር ከንታ ሰምተን እንዳልሰማን እንዳንሆን አገኘከ ከንታ ቃሉ ያንዳንዳችንን ይመለከታል ድብቸው እንደገኘ ይላልታ እግዚአብሔር ረዳን ዋቀየኑ አገርጋ ከናንተም ማንንም ባጣት መታለል ልከኛ እንዳይሆንላል እንከሳ ጥቡራኒ ጎንፈመ እግዚአብሔር ለከኝነትን አይፈልግም ከነና ከናንተ ጥቂራ አከኑ ይታኑ ጥቀፈኑ አከ ዋቀየኑ ራምባርባር ተቆጥቆ ገኛራ ስለ ሳውል ስናገር ራሱ ወይ ሳውል ለይሮድበቱ መታዘ ምን ይላል መታዘስ ከሰነፍ መስዋዕት ይበልጣል ይላል አጀጀሙኒ አርሳ ጎዋራን ጫለጀ አለመታዘዝን አጀጀሙ አለመታዘዝ አጀጀሙ ደቡ ተራፊ እንደማምለክ ነው የምቆጠረው ዋቀተል ፈማከ ዋቀሰንቲ ኢላላ አለመታዘዝ እንደ ሟርተኝነት ነው አጀጀሙ ደቡኒ አቅሞ ወጂ ጥባራት ስለዚህ እግዚአብሔር ይርዳን ካናፊስ ዋቀይኑ አገርጋ ልከኛ ልብ ለጴያማ ስለዚህ ናፊስ ይሄ ነገር እንዳይሆንላል ሁነከም ታሪት ምን ያስፈልጋል መሰላችሁ ማልት ወርባች ሳይፈቃድ እርስ በርሳችሁ ተመካከሩ ወሊከሰኒ ማርያጣ እርስ በርሳችሁ ተመካከሩ ይላል ወሊከሰኒ ማርያጣ እልከኛና ጠማማ ልብ ለጴ ጀላራፊ ክፉ ልብ ወስጣችን እንዳይኖር ለጴ ማነስ ከሲንገንጀ ምን ማድረግ ያስፈልጋል ማልጎቹት ዝነረ እርስ በርሳችን እንደ እግዚአብሔር ቃል እንመካከር ወሊ ወሊ ከኛቲ አከዱብ ይዋቀዮቲ ወሊን መጽሐፈ ምሳሌ ላይ ስናገር መጽሐፈ ከኛ መጽሐፈ ከኛ ከሰጣ ከመርበት ብረት ብረትን ስላልላል ሲብል ሲብላ ቀራይዳ ባለንጀራ ባለንጀራን ስላልላል ሪያኒ ሪያኒ ቀራይዳ ይሄ የእግዚአብሔር ቃል ነው። ኩልቢዋ ቀዮት ባለንጀራ ባለንጀራን ይስላል። ሪያን ያሳ ቀሩ ደንዳ ባለንጀራ ባለንጀራን ይስላል።
ሪያን ሪያሳ ቀሩ ደንዳ ቀሩ ደንዳ እንቀራ ማለት እንቀራ ባለንጀራ ባለንጀራን ይስላል ሪያን ሪያሳ ቀሩ ደንዳ ባለንጀራ ባለንጀራን ይስላል ሪያን ሪያሳ ቀሩ ደንዳ ይህ ማለት አከጀቹ ኦሮሞ ፈራኒ ነምተኮ ነመደብራ ህንቀር ቀሩ ደንዳ ድዋቱን ተን ህንቀራ ያጀረ ሰገሌ ዋቀዩ አቆብ ገለነቶ የእግዚአብሔር ስም ተመሰገነ ይሁን መቃን ዋቀዩ ካይ ቢሆነ ያጣ ስለዚህ ተመካከሩ ይላል ካናቪስ ኦሪጂና አሳጅ የመጀመሪያ እምነታችንን ኦሪጂ መር ያጣ ያጣ የመጀመሪያ እምነታችን ጀልቀባ እስከ መጨረሻ አጥንተን ምን ተጠብቀላል አማት ማቲ ጀባኒዮ ኤግነ የክርስቶስ ተካፋዮች ሆነናል ይላል ክርስቶስ ይኖረይ ማተን እንታና ያጣ ክርስትና መጀመር ብቻ አይደለም ክርስትናን ጀልቀበድዋምቲ ክርስትና መጀመር ክርስትናማ ጀልቀቦኒ መጨረስ አይደለም ፍጡምቲ ጅማሬና መጨረሻ ይለያያሉ ጀልቀቢዱ ምን ያዳገር ክርስትና ምን አለው መሰላችሁ ክርስትናማ ለዚህ ፈቃድ ጅማሮ አለው ጀልቀቦኒ ይራ መጨረሻ አለው ሁማስ ይራ እስከ መጨረሻ መጽናት ያስፈልጋል አንገድ ማት ጀባች ማርባትሳ ክርስቲያን ከሆን ዮ ክርስቲያናታኔ እስከ መጨረሻ መጽናት ያስፈልገናል አማድ ማት ጀባችሁቱ ኦብሱት ወገኔ እስከ መጨረሻ ካልጸና አፍራተኮ አማማድ ማት ዮ ጀባኔ የክርስቶስ ኢየሱስ ተካፋይ መሆን አንችልም ክርስቶስን ግን ወለርጉ ረክሳ የበረከቱ ተካፋይ ልንሆን አንችልም ኤበይ ህርማቹን ረክሳ ግን እስከ መጨረሻ መጓዝ ነው አቶ ማሊያንገር ማት ደሙ መጽናት ነው ጀባችሁ በዚህ ምድር በዳው ስንጓዝ አስ ዶኦና ከነገሰ የሞዴ በዚች ምድር ላይ سنመላለስ በየለፋናረ የሞዴዴ ቢን እስከ መጨረሻ ጽንተን መጠበቅ ያስፈልጋል አማዱማቲ ጀባነቲ እዩቃ ይንን سنናደርክ ካነ ይሮገን የክርስቶስ ኢየሱስ ተካፋዮች እንሆናለን ክርስቶስ ይራወረ ይርማታንታ የርስቱ ተካፋዮች እንሆናለን ወረ ረገይሳ ይርማታንታ በመንፈስ የባረከን ነው እግዚአብሔር አፉራን ወይ ቢዘራዋቀይ የሱን በረከት ለማግኘት ኤብስ አርገችው ናት እዚ ከመጨረሻ አንገር ማት ክርስትና መጨረሻ አለው ክርስትና ነው መቀባ ክርስትና መጨረሻ አለው ክርስትና ነው መቀባ መጀመር ብቻ በቂ አይደለም ጀልቀቡኒ ገሃምቲ ዋናው መጨረስ ነው እኒ ጉዳኒ ፍጡት ሩጫ ጀምረናል ፍግቻ ይገልል እግዚአብሔር እርዳን ዋቀየን ዋገርጋር ሩጫ ያንዳንዳችን ጀምረናል ፊግቶን እንደምትገኝ ጀልቀም የክርስትና ህይወት ከሩጫ ጋር ይመሳሰላል ጅረኝ ክርስትና ማራ ፊግቻት ይወልፈካታ ምንም እንኳ ቤት ውስጥ ብንቀመጥም ወማፈዴ ወማኔ ይወጅራንዴዩ ወንበር ላይ ብንቀመጥም ዮ ተሶ ከኝረተኝ እስከ ቅድስቷ ኢየሩሳሌም አማማ ጋላቲ ቁልቁልፍቱ ኢየሩሳሌምት እስከምናገኝ ድረስ አማገሉት እያንዳንዳችን ተኮን ተኮን ከኝ በትግል ህይወት ነው የምናልፈው ጅረኛ ወላንሶር አንድ በርፋና በሩጫ ነው የምናልፈው ይግጫ አንድ በርፋና በንቅስቃሴ ነው የምናልፈው ሶቺዳ አንድ በርፋና ዝም ብሎ በመቀመጥ አይደለም ጫልመሪታ አውራምት በመጽናት ነው ጀባቹዳን ኢየሱስ ጌታ ነው ኢየሱስ ጎፍታ ክብር ለእግዚአብሔር ይሁን ዋቀየ ፍልፍና ነው ያምላካችን እግዚአብሔር ስም ብሩክ ይሁን ወካን ወቀየ ከኛ ካን ይፈነ ያጣ ዛሬ ድምጹን ብትሰሙትላል አረድ ቢሳዩ ረገሰን በማስመረር እንደሆነ አርሱዳን ካምታን ልባችሁን ለከኛ ታርጉላል ለጴ ከሰን አማንጎሊና ይህ ከማንጋር የማይመሳሰል መሰላችሁ ኩማሊ ጂኖል ፈካሲ ፈቃድ ከግብጽ የወጣ ከእስራኤል ህዝብ ጋር ነው የሚያመላክተው በየምስሪ ከምባይ ሰባ እስራኤል ጂኒ ዋንት ወል ፈቃቱ ከግብጽ የወጣ ህዝብ በየምስሪ ከምባይ ሰባ ህዝብ እግዚአብሔርን አስመረረ ዋቀዮን አርስ እግዚአብሔር ዋቀዮ ህዝቡን ለማዳን ነው ወጣ ዋቀዮ ሰበሳ ፋይሱድ አባይ በመድረ በዳ ህዝቡን ሊገል አይደለም ከዛ ያወጣው እግዚአብሔር ለፈውናት ሰበሳ ፍጡራብ ጀነሚት ያቺ ካምባስ አስጨናቂው ፈርዖን ያወጣው እግዚአብሔር ፈርዖን ዶር ረክሳ ላከምባስ እግዚአብሔር ህዝቡን ከፈርዖን ያወጣው ዋቀዮ ሰበሳ አርከ ፈርዖን ካምባስ ህዝቡን ለመጨረስ አይደለም ሰበሳ ፍጡድ ይምት ህዝቡን ለመፍጀት አይደለም ሰበሳ ፍጡምት የተሻለ ረብ ስለ ህዝቡ ስለአየ ነው እግዚአብሔር
ቦቆና ፎያ ጫላ ሰተ አርገፊት ከነአንን እግዚአብሔር ለነሱ አልሞ ነው። ብየ ከነአኒ ኢሳኒቲ ፊ አብጆቴቲ ምንም እንኳ እግዚአብሔር እንደዚህ አይነት ቢያስብም ዋንማ ፌደ ዋቀዮ ከነ ያደፊዩ ህዝቡና እግዚአብሔር አንድ ላይ ሊሆኑ አልቻሉም። ሰምኒ ፊ ዋቀዮ ወልዱ ከተው እንደንደኝ እግዚአብሔርን ያስመረሩ ዋቀዮ እኒያርሰን ቅዱስ መንፈስን አስመረሩ ይላል። አፉረስ ቁልቁሉ ናርሰን በኢሳያስ ላይ ስናገር ኢሳያስ ይረጣክ መርበት እሱም ጠላት ሆነባቸው ይላል። እንም ቱዴ ቢኤምዲ ነጥታ ይጀል። ስለዚህ ወገኖቼ መንፈስ ቅዱስን አናስመርር። ካናፊስ ሮተኮ አፉራዋ ቀዮ አፍሮ ቁልቁሉ ናርሰን በማወቅም ሆነ ቱቤኑ ባለማወቅ ቱምቤኪን በእልከኛ ልባችን በለጴ ጀላራን በጠማማነታችን ለጵያማፍ ጀላዳ እግዚአብሔርን እንዳናስመርር ዋቀዮ ነከናርሲ መንፈስ ቅዱስን እንዳናስመርር አፉሮ ቁልቁሉ ከናርሲ። በኤፌሶን ላይ ስናገር ኤፌሶን ድረታ ቆመርበት ወደ ኤፌሶን ሰዎች የእግዚአብሔር ቃል ስናገር ገረ ኤፌሶን ትርቢሳ የሞርኩ ምን ይላል መሰላችሁ? ማል ድረሰን ፈቃት ለቤዛ ቀን የታተማችሁበትን ውያፈ ይናፍቀርት ይመለጥ ይፈንታ ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። አፉረ ቁልቁሉ እንገድሲስና ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። አፉረ ቁልቁሉ እንገድሲስና አጀላ። ስለዚህ መጠንቀቅ ያስፈልጋል። ከናፊሲ እገቹ መጣጭ መጽሐፍ ምሳሌ ላይ ራሱ ስናገር መጽሐፈ ፈከኛ ረቱ ይሮዱበት መጠንቀቅ አለብን ነው ረዱ መጠንቀቅ ያስፈልጋል ወገኔ። እገቹ ከንቀምኑ እንድራ እገቹ ጥንቃቄ ጠብቃል ይላል። እገቹን ሲገዳ ማስተዋል ይጋረዳል ይላል። ወበና ሲጎልገዳ ስለዚህ ከናፊስ ለቤዛ ቀን ታተምንበትን ጉያ ፈይና ፈረቲኒ መለጤ ፈምነ ቅዱሱን መንፈስ እንዳናሳዝን አፍሮ ቁልቁሉ ከንገድሲነ ልከኛ ልብ ለጵያማ መንፈስ ቅዱስን የሚያሳዝን ልብ ነው። አፍሮ ቁልቁሉ ከንገድሲሱ የማምን ልብ ለጵኒ ነመነ መንፈስ ቅዱስን የሚያሳዝን ልብ ነው። አፍሮ ቁልቁሉ ከንገድሲሱ እግዚአብሔር ይርዳን። ዋቀየኑ አገርካ ሰምቶ ያስመረሩት እነማን ነበሩ ይላል። አጋ አኒ ካናርሰን እኙ ጀራ በሙሴ ተመርቶ ከግብጽ የወጡ አይደሉም ይላል። ሙሴ ዳን ከገፈማኒ ከምብያ ምስሪ ወረባ ምት ይጀራ 40 ዓመት እግዚአብሔር ተቆጣባቸው እነማን ነበሩ? ወጋ ፍርተመ ከዋቀዮን ኤከም ሲሰን እኙ ላይሳን እኙ ትረን ጀራ ሬሳቸው በምድረ በዳ የወደቀ አይደለም ይላል። አረፊሳኒ ቢዮ ለፋ ኦና ከሰተ ከንኮፈ ምት ይጀራ ኃጢአትን ያደረጉት ጥቡ ከነጀተን እነርሱ አይደሉም ይላል። ሳምቲ ጀ ለካ ኤዳ አልታዘዙት ዮና ጀጀም ወደ ረፍቱ መግባት አይቻልም። ህደቡ ቆና ገለው እንደንዳ እግዚአብሔር ለነና ለናንተ ዋቀየኑ ቲቪ እስኒፍ እግዚአብሔር ለነና ላንተ ዋቀዮ ሲቪ ኦቦሌሰ ቆና እግዚአብሔር ለነና ላንቺ ኢቴ ሆይ ኦቦሌቲኮ ሲቪሌ አናቲቭ ሲቪ እረፍት አዘጋጅቶናል። ወቆና ነው ተቆበይ ሰጅራ ለእያንዳንዳችን ተቆጥቆቀኛ መጨረሻችን እግዚአብሔር ምን አዘጋጅቷል መሰላችሁ? ወማገኛ ማልቆ ጴሴስ ንፈቃ ዘላለማዊ እረፍት ወቆና በረበራ መንግስተ ሰማያት ሞቱማ በረበራ ቅድስቷ ኢየሩሳሌም ማጋላ ቁልቁሉ ኢየሩሳሌም የዘላለም ደስታ ያለበት ለፋ ገመችም በረበራ አይደል ልክሶና ጥርስ መፋጨት አይደለም ወው ፍልካን ቀሩን ዶንጀር ደስታ ያለበት ገመቹን ይደጅር የደስታ ምንጭ ያለበት ቁርቃን ገመቹ ይደጅር የቅዱሳን እንባ የምታበስበት ስፍራ እሚማን ቁልቁሎ ታከን ንት ቆርፎም ቅድስቷ ኢየሩሳሌም ነው። ኢየሩሳሌም ቁልቁሉ ጨለማ የሌለበት ሉካን ይደንጅር በጉ ብርሃኗ የሆነ ወልጭ ከሊፈተይፍ ቀኖቹ ደጆቿ የማይዘጉት በሮኒ ከን አክበሪን ከን በልበሎኒ ከን ትጭፋም ምክንያቱም ሰባኒሳ ሌሊት ስለሌለ አልከዋን እንጅሬ በጉ ለሷ ብራን የሆነ ሆሊቲ ኢፎዋንተ ታይፍ ቅድስቷ ኢየሩሳሌም ማጋላ ቁልቁሎፍቱ ኢየሩሳሌም እግዚአብሔር ለሚወዱት ያዘጋጀ ዋቀየ ወረጃለተን ይፍከን ቆፔስ በጆሮ ያልተሰማች ጉራን ከን አጋም በአይን ያልታየች ኢጃኒ ለከን ነርገም ያደጉ አገሮችና አሜሪካ ምናምን በአይነ ታዩ ነው ማንም ሰው አይቷል። በየጉደታኒ ወከኛ ፊ አሜሪካ ነሞኒ አርገኒሩ የተለያዩ ክፋት መሰሮሶችም አይቷል። አመኛ ገረገረ ከነጀታኒ ሲ ማርገኒሩ
ነገር ግን ቅድስቷን ኢየሩሳሌምን ያየ ሰው የለም። አታው ማለሳ መጋላ ቁልቁሎፍት ኢየሩሳሌምን ከን አርገንጀር እግዚአብሔር ለሕዝቡ ይህንን አዘጋጅቷል። ዋቀ የሰበሰብኩ ነው ቆጴሴራ ይህንን ለማግኘት ግን ከናርገችሁ ገሩ እስከ መጨረሻ አማዱ ማቲ ጸንተን መያዝ ያስፈልጋል። የጀባኔ ዳብ እስከ መጨረሻ ታማኞች መሆን ያስፈልጋል። አንገር ማተማ ነው ቆም በጣም የሚገርማችሁ ማለት ነው ዋምባይ ሲኒ ሙሴ እንኳ ሙሴን ለ ወደ ኢየሩሳሌም ወደ ካናን አልገባም። ገረገረ አንቲን ገለ ከኢያሱና ከነዌ ልጅ ከኢያሱና ኢልመነዌ ኢያሱ ከዮፎኒ ልጅ ከካሌብ በስተቀር ከካሌብ በስተቀር ካሌብ ራከነ ከናንን የገባ ሰው አልነበረም። ከናንን ከሰይን እንጂ ታዲያ እንዴት ይህዝብ ሁሉ ወደ እስራኤል ሆነ እንዳትሉ ይህ ሁሉ የገባው እንዴት የእስራኤል ሕዝብ መጣ እንዳትሉ። ኮንዱም ቱ ካንሴን አከምቲን ሰብ እስራኤል በአርባ ዓመት ጊዜ በምድር ከሀያ ዓመት በታች የሆኑ ወጋድ ደማ ገዲ ካንታን በመንገድ ላይ የተወለዱ ናቸው። ወረቀራረጥላለታል የወረሱት ከናለን ክብር ለእግዚአብሔር ይሁን። ዋቀየ ጉልፍና ታው ምንም እንኳ አባቶቻቸው ወንፈሪ አባን ሰው አባቱን ይዛኒ በእልከኝነት ለጵያማዳን ባይወርሱም ወዳሉ ባተን እግዚአብሔር ለነሱ ልጆች እግዚአብሔር ተናገረው ቃል ልፈጸም ይገባልና ወቀይዋን ተደበት ቢሳራ ወጩ ቀዋን ለአባቶቻቸው የተነገረው የእግዚአብሔር ቃል ይፈጸም ዘንድ አቦታ ሳኒ ዲፍካን ድበታ ቢሰንዱ ቢዋቀይሩ ወጩ ዋንካ እግዚአብሔር ልጆቹ እንዲወርሱት አደረገ። ኢጆልን ሳኒ አከራላን ጎደ ምክንያቱም እግዚአብሔር ተናገረውን ቃል ይፈጽማል። ሰበም ንሳ ወቀዩ ከንድበት ንራውታ ለኛ ነው የሚቀርብን እንጂ ኖቲፋ በማለይ ልጅ ልጆቻችን ይወርሳሉ። ጆለ ጆለ ገኛ ዳን ይዳል እግዚአብሔር ተናገረው ቃል እውነት ነው። ድቢን ወቀዩ ድበት ይዱጋር በእግዚአብሔር ቃል ውሸት የለም። ድቢ ወቀዩ ገሰ ሰብ እንጂ ውሸት ስፍራ የለውም። ሰብን ዶን ቀብ እግዚአብሔር ዳን ወቀዩ ነው አገርጋር እነኚህ ያልገቡት ለምን መሰላችሁ? ጀሪ ከንቻን ገለ ማለት ይፈቃል። ባለማመናቸው ጠንቅ ነው። አማኑ ዳቡ ሳኒቲ ያለማመን ጠንቅ አማንቲ ዳቡን ረክኒሳ እግዚአብሔር ለሕዝቡ ያዘጋጀውን በረከት ሰው እንዳያገኝ ያደርጋል። ዋቀዮ ነሞታ ኮምፕሌክስ ኤባ ኮምፕሌክስ ሰከረ ገረ ጎዳ እግዚአብሔር እርዳን። ዋቀዮ ነው አገርጋ እንደወደቁ እንዳንወድቅ አከሳን ኩፈና ከንኩፍኔ እንደ በመቅሰፍት እንደተመቱ አይቻናከርኩ ተማን በመቅሰፍት እንዳንመታ አይቻናከርኩ ተማን በእስራኤል ጊዜ የምታይ ነበር። በራ እስራኤል ከሳ ወጥ ያርገው ትሬ ሰው በመቅሰፍት ራሱ እየተመታ ነሞኒ አይቻን አማ ኖርማልስ ወይም ደግሞ ትክክለኛ ጤናማ ሰው ሊመስል ይችላል። ፈያከም ነሞኒ ፈያ በቃችሁ እንደው ስለዚህ እግዚአብሔር እርዳን። ከናፍስ ዋቀይ ነው አገርጋ ያለማመን ጠንቅ እንዳይኖር ያመኑ ዳቡዳ ነከንታን ያመንክ እንጂ ያላመንክ አትሁንላል። ካነማን ተዘማኒ ካይነማን ንታይንጀ ልባችን አንገተ ደንዳና እንዳንሆን እግዚአብሔር ይፈልጋል። ቦቁጀ ቦታ አከንታኔ ዋቀይ ምርባት አንገተ ደንዳና ልብ እግዚአብሔር አይፈልግም። ቦቁጀ ቢና ዋቀይ ምርባት ድንጋው ልብን እግዚአብሔር አይፈልግም። ላጴራ ጋ ዋቀይ ምርባት እግዚአብሔርን የማስከብር ልብ እግዚአብሔር አይፈልግም። ዋቀዮን ከሪከበ ለጴ ዋቀዮን ከበኛ ዋቀዮን ባላ ለእግዚአብሔር ቃል የምመች ልብ ነው እግዚአብሔር የሚፈልገው። ድቢ ዋቀዮ ለጴ ምጀት ዋቀዮ ወርባታ እግዚአብሔር ልብን ይፈልጋል። ወገኔ ዋቀዮ ለጴ ከበር ባላ ፍሮታ እግዚአብሔር ልብሽን ይፈልጋል። እይቴ ወይ ዋቀዮ በለቲ ኮ ለጴ ከበር ባላ ምክንያቱም ሰባምንሳ ልቡን ልባችሁን ልባ ለጴ ከሰ ያንተ ልብ እኮ ለጴን ከበለሰ የያው የእግዚአብሔር ቅዱስ ማደሪያ ነው። እዶቡ ፈታ ዋቀየ ዋቀጅራታት እግዚአብሔር እኮ የሚያርፈው ዋቀየ ዶኒ ቡፈት በእጅ በተሰራ መቅደስ አይደለም። መናርከነ ማቲን ይጀረመሚት በራሱ በሰራ በሰው ውስጥ ነው የሚያርፈው እግዚአብሔር። ለማ ኦፊሳቲን ኡሜ ከሰ በቆታ ዋቀየ እግዚአብሔር የሚያርፈው ሌላ ቦታ እንዳይመስላችሁ። ዋቀየ አይኒ በቆቱ ዶብራን ሰይና በነና ባንተ ውስጥ ነው እግዚአብሔር የሚያርፈው። ኡኒቲ ፊሲን ከስ በነና ባንተ ህይወት ውስጥ እግዚአብሔር ያርፋል። እሴቲ ቡንኬ ሰበቆታ ስለዚህ ለእግዚአብሔር ጥንቃቄ ያስፈልጋል። ከናፊስ ዋቀዮ ፈገነ ኮቹ መርባት ሳ እኛ እኮ ንይ በእኛ ውስጥ ነው የምኖረው። እኑ ከሰ ከንጅራት ህያው እግዚአብሔር ነው ዋቀ ጅራታ ያለና የምኖር
ቅዱስ እግዚአብሔር ዋቃ ቁልቁሉ ለዘላለም የምኖር በዘላለም ዙፋን ላይ ለዘላለም የምነግስ ትልቅ አምላክ ውስጣችን አለ። ዋቂ ውዳን ነው ከሰጅራ። ስለዚህ አለማመንን እናስወግድ። ከናፊሲ አማኑ ረቡ ኦፍቴ ሳፋጌስና። ስለዚህ ልባችን ከናፍለጴጌ መልካም ይሁን። ዋንጋሪያ ልባችን ለእግዚአብሔር ይመች። ለጴንኬኝ ዋቀ የሆሚጀት ይህንን ስናደርግ ጋፈ ከነጎል የክርስቶስ ኢየሱስ በረከት ተካፋዮች እንሆናለን። ኤበ ክርስቶስ ኢየሱስ ወራ ይርማተንታ ክብር ለእግዚአብሔር ይሁን። ዋቀ የፍልፍልና ተው በበደላችንና በሙታን በበደላችንና በአጣታችን ይላል ጭቡ ኬኛ ፊ የከ ኬኛ ቲ ሙታን በነበርንበት ጊዜ ይላል ዱዎ የሮቱ ረጌስ እግዚአብሔር ዋቀዩ በምረቱ ባለጠጋ ስለሆነ ይላል አራርሳስ ጉዳው አንተ ታይፍ ከወደደን ከትልቅ ፍቅሩ የተነሳ ይላል ኢሰኑ ጃለ ተዋቃ ጃለለ ሳንሰካ በበደላችን ሙታን ብንሆንም ያከከኛን ዱኦ ዮታነዩ እግዚአብሔር ምን አደረገ ዋቀዩ ማልጎዴ ከክርስቶስ ጋር ህይወትን ሰጠን ክርስቶስ ይወጅንጅረኛ ነውፍከን በሰማያዊ ስፍራ አስቀመጠን ቢያዋቃ ንቋይ በእግዚአብሔር አብ ቀኝ አስቀመጠን ምርጋ ዋቀየ ንቋይ በሰማያዊ በረከት እግዚአብሔር ባርኮናል ኤባዋ ቀራን ነው ይብሴ በጸጋ ላይ ጸጋ ተሰጥቶናል አያነ ነው ታያነ ንፍከነራ ምክንያቱም ሶብንሳ እኛ ሁላችን ይላል ንውንድከኝ ከሙላቱ ተቀብለን ጉቱራ ፍራኔ በጸጋ ላይ ጸጋ ተሰጥቶናል ይላል አያነ ረት አያነ ንፍከነ መረጃ እኛኮ ከሙላቱ የተቀበል ጉቱራ ወራፍራን በጸጋ ላይ ጸጋ ተሰጠን ሰዎች ነን አያነ ረት አያነ ከንፍከነ መረጃ ክብር ለእግዚአብሔር ይሁን ዋቀየ ፍልፍልና ተው ኢየሱስ ጌታ ነው ኢየሱስ ጎፍታራ ጸጋ ደግሞ በእግዚአብሔር ክብር ውስጥ አስገባናል አያኒሞ ኡልፍነ ዋቀየ ከሰኑ ቀጭ ምን ያደርጋል መሰላችሁ ማልኮ ነገር ይፈቀድ ጸጋ ደግሞ ለእግዚአብሔር ክብር ምቹ ያደርጋል አያኒሞ ዋቀየ ይፈቀም ይጀትቆል የእግዚአብሔር ጸጋ በእኛ ላይ ያለው እግዚአብሔር ጸጋ ደግሞ ምን ያደርጋል መሰላችሁ አያኒ ዋቀዩ ንረጅር ማልቆር ሲፈቀድ ለእግዚአብሔር ክብር ምቹ እንድንሆን ያደርጋል ፍልፍነ ዋቀየ በቀም ይጀነኑ ጎል ክብር ለእግዚአብሔር ይሁን ዋቀየ ፍልፍና ተው ኢየሱስ ጌታ ነው ኢየሱስ ጎፍታራ የአምላካችን እግዚአብሔር ስም ብሩክ ይሁን ካን ዋቀከኛ ካን ይፈም ያጣው እግዚአብሔር እስከ መጨረሻ እንድንደርስ እግዚአብሔር ይርዳን ዋቀየ አማዱ ማቲ አከቱሩ ዋቀየ ነው አይብስ አማማና ለከኛ ልብ እንዳይኖረን ለጴጀላ ለጴጀላ ፋማከን ቀባን ይሄ እግዚአብሔር የሚያስመረር ልብ አይኖረን ለጴ ዋቀየ ነው አርሶ ካን ቀባን እግዚአብሔር የሚያስደስት ልብ ለጴ ዋቀየን ገመቺሱ እግዚአብሔርን የሚቀበል ልብ ለጴ ዋቀየን ፍራቱ እግዚአብሔርን የሚገፋ ልብ ሳይሆን ለጴ ዋቀየን ይቡቱን ታይን እግዚአብሔርን የሚፈልግ ልብ እግዚአብሔር ይስጣል ለጴ ዋቀየን በርባዶ ዋቀውን ፈቀን ምክንያቱም ልባችን የመንፈስ ቅዱስ ማደሪያ ነው ሰበም ንሳ ለጴን ከኛ እድዋ ፍርቁልቁሉን ከሰ ብሉጣ ስለዚህ ፍሬ ከረሎ ካጣ ስራጋ ፍሬ ከረሎ ከጫን ለማስራ ጋር አተተባበሩ ይላል እጀከን እንቀም ወጂዱ ከናቲ ወጂኒኒ እንደገና መስራት ብቻ ሳይሆን ወገኖቼ ወጂቹዱ ዋቱን ታይን ትብብር ራሱ አጣት ነው ደገሩንም ትዩ ጭቡር እግዚአብሔር ከኛ አይፈልግም ዋቀየን ራን በርባድ ዋናው ንጉዳ ያጣትም ጭቡ ያጣት እንድናደርግም እግዚአብሔር አይፈልግም ጭቡ ከወጀንስ ዋቀየን በርባድ ያጣት ተባባሪ እንድንሆንም እግዚአብሔር አይፈልግም ጭቡስ አካ ደግሩ ዋቀየን በርባድ ምክንያቱም ቤተ መቅደሱ ሌላ ነገር አይፈልግም ሳውኒሳ ማን ቁልቁል ማሱኒ ዋንገር ብራን በርባ የኛ ስጋ የእግዚአብሔር ቤተ መቅደስ ነው ፎን ከኛ እዶ ዋቀዮ ከሰቡፋቱ በነፍሳችን በመንፈሳችን በስጋችን መንገስ ያለበት እግዚአብሔር ነው ፎን ከኛ አፉረ ከኛ ከሰት ከመው ቀቡ ዋቀዮ ታውቃ ከብለ እግዚአብሔር ይሁን ዋቀዮ ፍልፍና ተው ያምላካችን እግዚአብሔር ስም ብሩክ ይሁን ካን ዋቀዮ ከኛ ካን ይፈም ያጣ እስከ ቅድስተቷ ኢየሩሳሌም እግዚአብሔር ረዳ አማ ማጋላ ቁልቁሎፍ ሰነት ዋቀየ ነው አገር አይኔ ያላየች እጅ ካን ይናገረ ጆሮ ያልሰማች ውሪ ካን ይናገኘ ማንንም የማስቀረን እኛ ውሪ ካን ራኑ ናምብነ እግዚአብሔር ለኛ አዘጋጀ ዋቀየ ከኑ ቆጴስ እግዚአብሔር የሰዎችን እግዚአብሔር እኮ በጣም ይገርማችሁ ማለት ነው ዋቀየ ባየ ዋስንቡ ሰዎችን ሲወድ መንግስት ሰማያትን አዘጋጀ ነመዋንጃለቱ ሞቱማ ዋቃ በረበራ ቆጴስ እግዚአብሔር ሰዎችን ወዳለው ብሎ ዋቀየ ነመንጃለ ደጀዴ ምን ማድረግ አለብኝ ብሎ ሲያስብ
ማል ጎቹ ነረ ጅረ ጅረ ያዴቲ መንግስተ ሰማያትን ማስወረስ አለብኝ አለ። ሞቱማ በረበራ ከሳን አለን እንጎዳ ጅረ። ለዛ ነው እግዚአብሔር ከናፊስ ዋ ለሚወዱት ያዘጋጀ ምን መሰላቸው? እነ ሞተ ጃለቱ ፍከነ መንግስተ ሰማያት ሞቱማ ዋቃ እድለኛ ነ ጠራ ነው። እኛ እኮ እድለኛ የምንሆነው መሰላችሁ? ኑኒ ጠራ ከንቀባን ማለት ይፈቃት መንግስተ ሰማያትን ስንገባ ነው። ሞቱማ ዋቃ ጋፈገሉዳ መንግስተ ሰማያትን ስንገባ ሞቱማ ዋቃ ጋፈገሉ እኛ የታደልን ህዝብ ነን። ኑኒ ከኒ ምስጉን ህዝብ ነን። ኑኒ ከኔ ቢፈምኔ አጥያታቸው የተሰረየላቸው ጭቡን ከሳኔ በደላቸው የተከደነላቸው ሰዎች ጭቡን ሳኔ ከንቀዳደም ምስጉን ናቸው ይላል። ኤብፈሞ ረጃ ብሩካን ናቸው ይላል። ኤብፈሞ ረጃ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና የአምላካችን እግዚአብሔር ስም ብሩክ ይሁን። ዋቀየ ከኛ ኤብፈሞ እግዚአብሔር እርዳን። ዋቀየ ነው አገርጋር አጽንተን ይሄንን እምነታችን አጽንተን እንያዝ። አማንቲከን ጀበስኔ ቀባጩ ቀም ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ተው መጽናት ያስፈልጋል። ጀባጩ በርባትሳ እርስ በርሳችን መመካከር ያስፈልጋል። ወሊ ወሊ ከኛ ወጅና ሰው ወሊ አሰው በርባትሳ እግዚአብሔር ይረዳናል። ዋቀየ ነው ጋርጋር የአምላካችን እግዚአብሔር ስም ብሩክ ይሁን። መካን ዋቀከኛ ከኔ በዚሁ የዛሬም ፕሮግራም እናበቃለን። አስማን ሰገንታ ሰው ያራስማና እና እግዚአብሔር ቢፈቅድ ብንኖር ዋቀየ ይዋየም ይጅራነ ሌላ ጊዜ ደግሞ ያብራሞ እግዚአብሔር በሰጠን ቃል ቢዋቀየ ንፍከን ይዘን እንመጣለን። ቀበን ይልፍ እስከዛ ድረስ እግዚአብሔር ይባርካችሁ። አማሰራት ዋቀየ ስናይ ቢሱ እግዚአብሔር ጠብቃችሁ። ዋቀየ ስናይ ኤጉ ሳምንቱ የድል ሳምንት ይሁን። ቶርበኖን ተርበሞ ይቻስን ይፈታው ሳምንቱ የእግዚአብሔርን ክብር የምታዩበት ሳምንት ይሁን። ቶርበኖታ ኡልፍነ ዋቀየ ወተርግታ ናተው ሳምንቱ እግዚአብሔርን የምታስደስቱበት ሳምንት ይሁን። ቶርበኖን ዋቀየን ከንገመች ይፍተናፈው ሳምንቱ እግዚአብሔር በእናንተ ህይወት የምደሰብትበት ሳምንት ይሁን። ቶርበኖኒ ከንሲ ዋቀየን ገመች ይፍታል ዝኒ ይፈታው ይህ ሳምንት ቶርባንኩን የእግዚአብሔር ክብር በህይወታቸው የምገለጥበት ሳምንት ይሁን። ፍልፍኒ ዋቀየው ጀለኛ ከሰንከት ከሙላ ተዋጣው ክብር ለእግዚአብሔር ይሁን። ዋቀየው ፍልፍና ተው የአብርሃም በረከት የቢ አብርሃም የይስሐቅ በረከት የቢ ይስሐቅ የያዕቆብ በረከት የቢ ያዕቆብ የዮሴፍ በረከት የቢ ዮሴፍ የሐዋርያት በረከት የብርገሞ የነቢያት በረከት የብራጅ የጌታ ኢየሱስ በረከት የብጎፍታ የመንፈስ ቅዱስ በረከት የቢ አፍሮቁልቁል የመጨረሻ ዘመን በረከት የቢ በረከታ ኢሳ የቢ ሰሩማ ከናንተ ጋር ይሁን። ሲኒ ዱካ ሀተው በአብ በወልድ በመንፈስ ቅዱስ ለካባይ መፍሮቁልቁል አንድ አምላክ ዋቀተኩ ከዘላለም እስከ ዘላለም ድረስ አብርሃማ በራት ከትውልድ እስከ ትውልድ ድረስ አለውታን ገረ ለውታት አሜን አሜን። ታይሱ ባርካችሁ ኮፍታን ኢየሱስ ናይብሱ ሻሎም።